Hello everybody, I am Daniel. Welcome to the channel called with Danny. In today's tutorial, we discuss about the introduction to computer programming or programming language, and we discuss by relating it with a natural language, how it is related to natural language, and what are the similarities and the differences between natural language and the programming language, and some basic introduction about computer, as well some brief histories of programming language will be discussed in this tutorial. So let us start. To start, let us discuss what is programming language, how it is related to natural language, what are their similarities and the differences. ስለዚህ ፕሮግራሚንግ ላንጉጅ ምንድን ነው? ፕሮግራሚንግ ላንጉጅ ከናቹራል ላንጉጅ ጋር እንዴት ሪሌትድ ይሆናል? ናቹራል ላንጉጅ እና ፕሮግራሚንግ ላንጉጅ በምን ይለያያሉ? በምንስ ይመሳሰላሉ? የሚለው እናያለን። ወደ ፕሮግራሚንግ ከመሄዳችን በፊት ኮምፒውተር ምንድን ነው የሚለው briefly እንየው። A computer is an electronic device capable of processing, storing, and retrieving data. It can perform a wide range of tasks by executing a set of instructions known as programs. ስለዚህ ኮምፒውተር ኤሌክትሮኒክ ዲቫይስ ሆኖ ኢንፑት የሚቀበል የተቀበለን ኢንፑት ፕሮሰስ ማድረግ የሚችል ፕሮሰስ የተደረገን ዳታ ስቶር የሚያደርግ ስቶር የተደረገን ዳታ ደግሞ መልሶ ሪትራይቭ የሚያደርግ ኤሌክትሮኒክ ዲቫይስ ነው ኮምፒውተር። የተለያዩ ስራዎችን ደግሞ የተሰጠውን ኢንስትራክሽን ኤክስኪዩት በማድረግ ይሰራል። These instructions are provided in a specific language that the computer can understand. ስለዚህ እነዚህ ኢንስትራክሽኖች ደግሞ ለኮምፒውተር የሚሰጡ ኮምፒውተር አንደርስታንድ ማድረግ በሚችለው ቋንቋ ነው። ስለዚህ ኮምፒውተር አንደርስታንድ ማድረግ የሚችለው ቋንቋ ማሽን ላንጉዌጅ ነው ወይ? ስለዚህ እኛ የጻፍነው ፕሮግራም ኮምፒውተር እንዴት ነው አንደርስታንድ የሚያደርገው? እኛ የምንጽፈው ኖት ማሽን ላንጉዌጅ ኮድ። ስለዚህ ኮምፒውተር እንዴት ነው አንደርስታንድ የሚያደርገው? አሁን በሃይ ሌቭል ፕሮግራሚንግ ላንጉዌጅ የተጻፉ ኢንስትራክሽኖች ወደ ማሽን ላንጉዌጅ ወይ ካምፓይል ይደረጋሉ ስለዚህ በሃይ ሌቭል ፕሮግራሚንግ ላንጉዌጅ የተጻፉ ወደ ማሽን ላንጉዌጅ ወይ ካምፓይል ተደረጉ ወይ ኢንተርፕሬትድ ከተደረጉ በኋላ ነው ኤክስኪዩትድ የሚደረጉ። ስለ ሂስትሪ ኦፍ ፕሮግራሚንግ ላንጉዌጅ ብንለው መጀመሪያ ዲጂታል ኮምፒውተር ኢንቨንትድ እንደተደረገ ሰዎቹ መጀመሪያ ላይ ለኮምፒውተር ኢንስትራክሽን የሚሰጡት በማሽን ላንጉዌጅ ነበር። ማሽን ላንጉዌጅ ደግሞ ኮምቢኔሽን ኦፍ 0 and 1። ስለዚህ ለሰዎች አንደርስታንድ ለማድረግ በጣም ቀላል ያልሆነ በልኪና አንደርስታንድ ለማድረግ የሚቸግሩ ጥቂት ሰዎች ብቻ አንደርስታንድ የሚያደርጉ ላንጉዌጅ ነበረ። ስለዚህ ኮምፒውተር ፕሮግራመር መሆን ከባድ ነበረ ማለት ነው። ስለዚህ ሰው አንደርስታንድ እንዲያደርግ ተብሎ ሌላ ፕሮግራሚንግ ላንጉዌጅ ከማሽን ላንጉዌጅ የተሻለ ሰዎች አንደርስታንድ የሚያደርጉት አሴምብሊ ላንጉዌጅ የሚባል ዴቨሎፕ ተደረገ። አሴምብሊ ላንጉዌጅ ደግሞ ኢንስትራክሽኖቹ በሴት ኦፍ ሲምቦልስ አሳይን የተደረጉ ናቸው። ለእያንዳንዱ ኢንስትራክሽኖች በሲምቦል ሪፕሌስ ተደረጉ። ስለዚህ ከማሽን ላንጉዌጅ የተሻለ አሴምብሊ ላንጉዌጅ ሰዎች በቀላሉ አንደርስታንድ ያደርጋሉ። ስቲል አሴምብሊ ላንጉዌጅ ከናቹራል ላንጉዌጅ ሞር የራቀ ስለሆነ ለሰዎች አንደርስታንድ ለማድረግ ቀላል አልነበረም። ስለዚህ ከአሴምብሊ ላንጉዌጅ የተሻለ ሰዎቹ በቀላል አንደርስታንድ ለማድረግ
እንደውም ቀላል ባለ መንገድ የተለያዩ ኢንስትራክሽኖችን መጻፍ እንዲችሉ ሃይ ሌቭል ፕሮግራሚንግ ላንጉጅ ዴቨሎፕ ተደረጉ። ሃይ ሌቭል ፕሮግራሚንግ ላንጉጅ ሞር ከአሴምብሊ ላንጉጅ ሰዎች አንደርስታንድ የሚያደርጉ እና ኢንስትራክሽኖችን ለመጻፍ ከአሴምብሊ ላንጉጅ ቀለል ያደረጉ ሞር ናቹራል ላንጉጅ የቀረቡ ናቸው ማለት ነው። ናውሌጅ የሌላ ሰው ኮምፒውተር በቀላሉ መጠቀም ይችላል ማለት ነው። ስለዚህ ፕሮግራሚንግ ላንጉጅ የምንጠቀመው ማንኛውም ሰው ስለ ፕሮግራሚንግ ላንጉጅ የማያውቅ ሰው ኮምፒውተሩን በቀላሉ አንደርስታንድ በሚያደርጉ መልኩ እንዲጠቀም የተለያዩ ታስኮችን ኮምፒውተር ተጠቅሞ እንዲሰራ ለማገዝ ፕሮግራሚንግ ላንጉጅ የተለያዩ ሶፍትዌሮችን ዴቨሎፕ ለማድረግ ይረዳሉ። ስለ ሪሌሽናቸው ይህንን ካለው እንዴት ኮምፒውተር ፕሮግራሚንግ እንደ ናቹራል ላንጉጅ ይመሳሰላሉ፣ እንዴት ይለያያሉ የሚለውን እንየው። ወደ ሲሚላሪቲያቸው እና ዲፍረንሳቸው ስንሄድ የተለያዩ ፖይንቶችን አንስተን እንየው። ከጥቅማቸው አንጻር programming language designed for instructing computers to perform specific tasks. ስለዚህ ፕሮግራሚንግ ላንጉጅ ዲዛይን የተደረገ ኮምፒውተር የተለያዩ ታስኮችን እንዲሰራ ኢንስትራክት ለማድረግ ነው። On the other hand, natural language is used for communication, expressing thoughts, emotions, and conveying information. እንደምናውቀው ደግሞ ናቹራል ላንጉጅ ለኮሚኒኬሽን ሀሳባችን ለመግለጽ፣ ኢሞሽናችን ለመግለጽ ወይ ፊሊንጋችን ለመግለጽ እና መረጃን ለማስተላለፍ እንጠቀምበታለን። ለተለያዩ ነገር ብንጠቀምም ናቹራል ላንጉጅንም ፕሮግራሚንግ ላንጉጅን ኮሚኒኬት ለማድረግ እንጠቀማለን። ፕሮግራሚንግ ላንጉጅ ከኮምፒውተር ጋር ኮሚኒኬት ለማድረግ እንጠቀማለን። ናቹራል ላንጉጅ ደግሞ ከሰዎች ጋር ለመግባባት ወይ ለኮሚኒኬት ለማድረግ እንጠቀምበታለን። እሺ ሌላ ፖይንት ደግሞ ከፍሌክሲቢሊቲ አንጻራቸው ስናየው ናቹራል ላንጉጅ is highly flexible። ስለዚህ ያው ናቹራል ላንጉጅ highly flexible ስንለው አሁን ናቹራል ላንጉጅ የሆነ ላንጉጅ ስንጠቀም ፎር ኤግዛምፕል እንግሊዘኛን ስንጠቀም የሆነ ስህተት ወይ ግራመሩን ወይ ቮካቡላሪም በስህተት ብንጠቀም ሰዎች ምን ለማለት ፈልገን እንደሆነ አንደርስታንድ ሊያደርጉ ይችላሉ። ግን ወደ ፕሮግራሚንግ ላንጉጅ ስንሄድ more rigid and structured, follows strict syntax and rule። ስለዚህ ፕሮግራሚንግ ላንጉጅ ደግሞ more rigid እና structured ስለሆነ አንድ ስህተት ከተፈጠረ እኛ የምንፈልገውን መልእክት ወይ እኛ የምንፈልገው ስራ ያ ፕሮግራም አይሰራልንም ማለት ነው። ወደ ambiguity ስንሄድ ደግሞ programming language designed to be unambiguous. Each statement has a clear meaning. ስለዚህ ፕሮግራሚንግ ላንጉጅ ዴቨሎፕ ሲደረግ ግልጽ እንዲሆን ተደርጎ እያንዳንዱ ስቴትመንት ክሊር የሆነ ሚኒንግ እንዲኖራቸው ተደርጎ ነው ዴቨሎፕ የተደረገ። በሌላ በኩል ናቹራል ላንጉጅ ስንጠቀመው ambiguity በውስጡ ይዟል። ስለዚህ አሁን ፕሮግራሚንግ ላንጉጅ ናቹራል ላንጉጅ ስለዚህ ናቹራል ላንጉጅ ስንጠቀም ambiguity የያዙ ወርዶች ወይ ካልቸር እና የተለያዩ ኮንቴክስት ላይ ሰዎች ኢንተርፕሬት ሲያደርጉ ambiguity ሊፈጠር ይችላል ወይ confusion ሊፈጠር ይችላል። እኛ ማስተላለፍ የፈለግነው መልእክትና ሰዎች አንደርስታንድ የሚያደርጉት ነገር ሊለያይ ስለሚችል ናቹራል ላንጉጅ ስንጠቀም ambiguity በውስጡ ይዟል ማለት ነው። ከለርኒንግ ካርቭ አንጻር ደግሞ learning a programming language requires logical thinking, understanding of syntax and algorithms. ፕሮግራሚንግ ላንጉጅ ለመማር ሎጂካል ቲንኪንግ፣ አንደርስታንዲንግ ኦፍ ሲንታክስ ኤንድ አልጎሪዝም
ሎጂካል ቲንከር መሆን አለብን። ሲንታክሶችን እና አልጎሪዝሞችን ካወቅነው ሞር ፕራክቲስ ካረግነው ፕሮግራሚንግ ላንጉጅ ለመማር ወይ ፕራክቲስ ለማወቅ ቀላል ነው። Learning natural language involves combination of exposure, practice, and a cultural immersion. ናቹራል ላንጉጅ ለመማር ደግሞ ያን ቋንቋ ለሚያወሩ አካባቢ ኤክስፖዝድ መሆን ፕራክቲስ እና ካልቸሩን ማወቅ ይጠበቅብናል። ቋንቋን ስላወቅን ብቻ የአንድ አካባቢ ካልቸርን ወይ የአንድ ሀገር ካልቸርን ካላወቅነው ወርዱን እና ቮካቡላሪውን ግራመሩን ብቻ ስላወቅን ትክክለኛ ኢንፎርሜሽን ማስተላለፍ አንችልም። ካልቸሩንም ጭምር ማወቅ አለብን ማለት ነው። ፕሮግራሚንግ ላንጉጅን ሲንቴክሱና ሎጂካሉን ህጉን በደንብ ካወቅን ሌላ ምንም የሚጠበቅብን ነገር የለም። ያወቅነውን ሲንታክስ አልጎሪዝሙን በትክክል ከተጠቀምን የምንፈልገውን ነገር ያን ፕሮግራሚንግ ላንጉጅ ተጠቅመን ኮምፒውተር ኢንስትራክት ማድረግ እንችላለን። ለዛሬ ይህንን አይል ካለው በቀጣይ ቱቶሪያል ስፔሲፊካሊ አንድ ፕሮግራሚንግ ላንጉጅ ወስደን ሲንታክሱን ስትራክቸሩን እያየን ዲቴይል ስፔሲፊክ ቶፒኮችን እየወሰድን እናያለን። Thank you for watching. See you with other tutorial. ስለተከታተላችሁ በጣም አመሰግናለሁ። በሌላ ቱቶሪያል እንገናኛለን። ሰብስክራይብ ማድረግ እንዳትረሱ። Please don't forget to subscribe. Thank you. See you with other tutorial.